የህወሀት ጁንታ ኢትዮጵያን ለማፈራረስ ምሳሌ ያደረጋቸው የትግራይ ወጣቶችና ሚሊሻ በሰላም እጃቸውን እንዲሰጡ የሀገር መከላከያ ሰራዊት ጥሪ አድርጓል የአሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከህግ ተጠያቂነት ለመዳን ሲሉ የትግራይ ህዝብን ለጦርነት በመማገድ ከንቱ መስዋዕትነት እያስከፍሉ ይገኛሉ ከአጎራባች ክልሎችና በአጠቃላይ ከመላው የኢትዮጵያ ህዝብ ጋርም በጠላትነት እንዲሰለፍ በሐሰት ፕሮፓጋንዳ ህዝቡን አደናግረውና አስገድደው ወደ አስከፊ ጥፋት እየከተቱት ነው ይህ ጁንታው የጥፋት መንገድ በእጅጉ ያሳሰበው የትግራይ ህዝብን እንደ ሌላው ኢትዮጵያዊ ወገኑ የሚመለከተው የሀገር መከላከያ ሰራዊት በወደ ሰፊነት ለትግራይ ህዝብ በተለይም ወጣቶችና ሚሊሻ አባላት የሚከተለውን ጥሪ አስተላልፏል እድሜ ዘመኑን ስልጣንን ዘላለማዊ ርስቴ ካላደረኩ ኢትዮጵያን አፈርሳለው አሊያም አጥፍቼ የጠፋለው የሚል አስተሳሰብ የተጠናወተው ጁንታ ለህዝብ ልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገቡ እሰጣ ገባዎችን ከመፍጠር ጎለጎንም በከፍተኛ ቁጥር ሚኒስትር ልዩ ኃይልና ሚሊሻ ሲያስልጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶም ሀገሬ ማፍረስ ተግባሩን የትግራይ ህዝብን ለዓመታት ሲያገለግል የቆየውን የሰሜን ዝን ጭካኔ በተሞላበት ሁኔታ ከጀርባ ማጥቃት ጀምርም የህወት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜውም በኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽሟል ይህንንም በእስር ቤቶች በማጎር ቶርች በማድረግ ጥፍር በመንቀል በማኮላሸት ከአደገኛ አውሬዎች ጋር በማሰር በማስበላት መንግስታዊ ሽብርተኝነት እየፈጸመ መሆኑን መላው ህዝብና የጥቃቱ ሰለባዎች የመሰክሩ ታቅ ነው የሽብር ቡድኑ የወንጀሎች ቁንጮ አመራሮች በትግራይ ህዝብ በተቋቋሙ የትራዶ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋትም የኢትዮጵያን ብሔር ብሔረሰቦችንና ህዝቦች ሀብት ዘርፎ በልጽገውበታል የትግራይ ህዝብ ከግማሽ በላዩ በምግብ ለስራ መርሃግብር ኑሮውን እየገፋ እነርሱ ግን ቤተሰቦቻቸውን በአውሮፓና በአሜሪካ የ የቅንጦት ቤትና መኪና ገዝተው የተንደላቀቀ ህይወት እንዲመሩም ሲያደርግ ቆይቷል የኢትዮጵያ ህዝብ የጁንታውን ወንጀለኞች ከዳር እስከ ዳር እየጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙት ግፍ ባካሄዱት ዘረፋ ከአብራኩ በወጣው ሰራዊት ላይም ግፍ ጥቃት ስለፈጸሙ ና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው እናንተም ለሚያደርጉት እኩ ተግባራቸው ተባባሪ አትሁኑም አላማቸው እንድትሞቱላቸው በአሰት ፕሮፓጋንዳ ቀስቅሰው በማሰለፍም ከሌላው ኢትዮጵያዊ ወንድሞቻችሁ ጋር በጠላትነት እንድትፋ ባለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ማድረግ ነው ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይንም ሚስትና ልጆቻችሁ ጡረታ ወይንም የደምካሳ አያገኙም ደማችሁ ደመከልብ ይሆናል የኢትዮጵያ ህዝብ ከዳር እስከ ዳር ሙሉ ድጋፉን የሰጣቸውም የሀገር መከላከያ ሰራዊት አባላት የየክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለው ሀገራቸውን ከመፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም የአሸባሪ ህውሃት ጁንታዎችም በቅርቡ ለሽንፈት ይዳረጋሉ ታዲያ ለምን በሽንፈት መደምደሙ ለማይቀረው ከንቱ ዓላማ ህይወታችሁንና አካላችሁን ትከፍላላችሁ ቤተሰባችሁንም ያለረዳት ታስቀራላችሁ በአሁኑ ሰዓት እናንተን ወደ ጦር ሜዳ የሚማግዱ የህወሀት አመራሮች ወንጀለኞቹ ጥቂት ሲሆኑ ህዝቡን ሞቢላይዝ በማድረግ የተሰለፋችሁ ሁሉ ወንጀለኞች ናችሁ ተብሎ አይታሰብም የጁንታው መሪዎች እነርሱ በወንጀለኝነታቸው ለግ እንዳይቀርቡ ትታደጓቸው ዘንድም የትግራይን ወጣቶች ሚሊሻዎች ወንድና ሴት ህጻናት ያለበቂ ስልጠና ወደ ጦርነት ይልኳችኋል ይህ ድርጊታቸው ትግራይን ያለ ወጣት አረጋውያንን ያለ ጧሪ የሚያስቀር የጭካኔ ድርጊት ነው የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጠለ ተኩስ አቁም ቢያደርገም ጁንታው ግን ኢትዮጵያን ሳላፈርስ ውጊ አላቆምም ብሎም በጦርነቱ ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል ህይወታቸውን ለማዳን ወደ ኋላ በሚሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወስድባቸው ከራስህ በላይ ማስረጃ የለም ርኅራዬ ያልፈጥርባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻቸውን ከውጊያ ፈግፍጋቸዋል በማለት ከፊታችሁ ሲረሽኑ እንደነበር ከእናንተ በላይ የለም። ጁንታው በርካቶችን ለከንቱ ዓላማ ለሚያካሂደው ጦርነት ገብሮና ወላጆችን የወላጅ መሃን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው እታገልለታለሁ ለሚለው ህዝብ ቅንጣት ረራይ የሌለው የጁንታው ወንጀለኛ ስብስብ በህዝብ ማዕበል ጦርነትን አሸንፌ እድሜን አራዝማለሁ በሚል ኃላፊነት የጎደለው ራስ ወዳድ ውሳኔ እድሜና ጾታ ሳይ ላይ ከህፃን እስከ አዛውንት በጦርነት በመማገድ ለአስከፊ ልቂት እየዳረገ ይገኛል አሁንም በርካቶችን ለአላስፈላጊ መስዋዕትነት ከዳረገ በኋላ ልጅን ለዘመቻ ከሆነ እርዳታ አይሰጥህም በማለትም ህዝቡን እያሰቃየው መሆኑ በገሃድ የሚታይ እውነታ ነው ስለሆነም የትግራይ ወጣትና ሚሊሻ ሆይ አላማ ለሌለው ጦርነት መስዋዕት መሆናቸው ይብቃ በሽንፈት መደምደሙ ለማይቀር ጁንታ መራሹ ጦርነት በከንቱ ማለቃቸውን ለማቆም ቆም ብላችሁ አስቡ በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ ከቆሰላችሁም እንደሚያሳክማችሁና ከቤተሰባችሁ ጋር ሰላማዊ ህይወት እንድትመሩ እንደሚያመቻችላችሁ ልንገልጽላችሁ እንወዳለን የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ህዝባዊ ባህሪና ለትግራይ ህዝብ ካለው ወገናዊነት መሆኑን እየገለጸ እጃችሁን መከላከያ ሰራዊት ብትሰጡ ለህይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙ ዘንድ ወገናዊ ጥሪያችንን እናቀርባለን ኢትዮጵያ በልጆች ክ መሥዋዕትነት ታፍራና ትክብራ ለዘላለም ትኖራለች የኢፌድሪ መከላከያ ሰራዊት